የከበረ ሰላምታችን በመላው አለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ልሳቱ የመረርጥላችሁ ዜናዎች አረስቶቹን አስቀድመን እንጀምራለን የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ፍርድ ቤት ቀርበው የመከላከያ ምስክርነት ቃላቸውን ሰጡ የአደጋ ስጋትና አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ በቁጥጥር ስር መዋላቸው ተሰማ የሰላም አማራጭ አቢ ኮሚቴው የመጀመሪያ ስብሰባውን ማካሄዱን ገለጸ መንግስት ለትግራይ ክልል የመልሶ ግንባታ ተግባራ ከተመድ ጋር ስምምነት ተፈራረመ በአማራው ልዩ ወረዳ የሚገኙ ተፈናቃዮች የሰብዊ እርዳታ ከተቋረጠባቸው ከስድስት ወር በላይ መሆኑን ተናገሩ ፕሬዝዳንት ሳልቫ ኪር በአባዩን ዝገባሮች ላይ የሚካሄዱ ቁፋሮዎች እንዲቆሙ አዘዙ የሚሉት ናቸው አሁን ዜናዎቹን በዝርዝር እንመለከታለን አብራችውን ቆዩ የቀድሞ ጠቅላይ ሚኒስትር አቶ ሀይለማርያም ደሳለኝ ፍርድ ቤት ቀርበው በሜጀር ጀኔራል ክንፈዳኛው የእርሻ መሳሪያ ና የመርከብ ግዢን ክስ ላይ የመከላከያ ምስክርነት ቃላቸውን ሰጡ አቶ ኃይለማርያም ደሳለኝ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ቀርበው ሜጀር ጀኔራል ክንፈዳኛው በተከሰሱበት የእርሻ መሳሪያ ና የመርከብ ግዢ ሙስና ክስ ላይ በተቀጠሩበት የመከላከያ ምስክርነት በእውነት ለመመስከር ቃለ መሀላ ፈጽመው ነው የመከላከያ ምስክርነት ቃላቸውን የሰጡት የቀድሞ ጠቅላይ ሚኒስትሩ አቶ ማርያም ደሳለኝ የፍትህ ስርአቱን አክብረው የመከላከያ ምስክርነት ቃላቸውን ለመስጠት ፍርድ ቤት በመቅረባቸው ከችሎቱ ዳኞች ና ከሜጀር ጀነራል ክንፈ ጠበቆች ሀፍቶም ተከስተና ከዘረሰናይ ምስጋን ጋር እንዲሁም ከአቃቢ ህግ ጌታውን ተሰማ በኩል ከፍ ያለ ክብርና ምስጋና ተችሯቸዋል ቃለ ላ ከፈጸሙ በኋላ በጠበቆች በኩል አቶ ሀይለማርያም መከላከያ ምስክርነታቸው እንዲሰማ የተፈለገው ጭብጥ ለችሎቱ ተመዝግበዋል ጠበቆቹ በቀዳሚነት ሜጀር ጀነራል ክንፈ ዳኞ የተከሰሱበት በእርሻ መሳሪያ ግዥን በተመለከተ የህብረት ህብረትና ኢንጂነሪንግና ኢንዱስትሪ ኮርፖሬሽን ለማቋቋም ያስፈለገበትን አስረጂ ምክንያት ምን እንደሆነ የትራክተር ወይም መሳሪያ በከፊል ና በሙሉ ተገጣጣሚ አካላትን እንዲገዛ የተደረገበትን የቴክ የእርሻ መሳሪያዎች ለገበሬዎች ሊያቀርብ የፈለገበትን ምክንያት ፖሊሲው ምን እንደነበር የቴክኖሎጂ ሽግግርን በተመለከተ ሜቴክ እንዲሰራ የተፈለገበትን ምክንያት በአጋርነት መር ላይ ተመስርቶ የሚሰራው አሰራር ከየትኛው ፖሊስ የመጣ እንደሆነ ና ቴክኖሎጂው በጨረታ የሚገዛበትን ሁኔታን እንዲሁም በእኛ አገር ደረጃ ቴክኖሎጂ የሚገዛበትን ሂደት በተጨማሪም ሜቴክ በተቋቋመበት በታዋጅ ደንብ መሰረት የሚነሳበት ቅሬታ ችግር ሲኖር ለመፍታት በምን መልኩ አቅጣጫ ተሰጥቶ እንዲፈታ እንደተደረገ ገልጸው እንዲያስረዱላቸው ጠበቃ ዘረሰናይ ና ጭብ ጣቸውን አስመዝግበዋል አቶ ሀይለማርያም በተያዘው ጭብጥ መነሻ ከጠበቆች የተነሳላቸውን ዋና ጥያቄ ላይ የመከላከያ ምስክርነት ቃላቸውንም ሰጥተዋል በወቅቱ የተጻፈ ደብዳቤ እንዳልደረሳቸው የሰጡትን ቃል ተከትሎ በችሎቱ ፍቃድ መሰረት በመንግስት የመፍትሄ አቅጣጫ እንዲሰጥ ከባህር ትራንዚት በጥር 16 ቀን 206 ዓ ከሜሪታይም ደግሞ ጥቅምት 1 ቀን 206 ዓ ም እንዲሁም የተጻፈ ደብዳቤ በችሎቱ ቀርቦ እንዲመለከቱ ተደርጓል ከጠበቃ የተነሳላቸውን ዋና ጥያቄ ካጠናቀቁ በኋላ የአቃፊ ህግ መስቀለኛ ጥያቄም ሆነ የፍርድ ቤቱን የማጣለ ጥያቄ አልቀረበላቸውም ቶ ሀይለማርያም በእርሻ መሳሪያም ሆነ በመርከብ ግጂ ጉዳይ የሰጡት የመከላከያ ምስክርነት ቃል ከድምፅ መቅረጫ ወደ ጽሁፍ እንዲገለበጥ ፍርድ ቤቱ አዟል አይቶ የልማርያም የፍትህ ስርዓቱን አክብረው ፍርድ ቤት መቅረባቸው የዳኝነት ሂደቱን ለመታዘም እንደሚያስችላቸው የችሎቱ ዳኞች ገልጸው አመስግነዋቸዋል የአደጋ ስጋትና አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ከሀሳብ ቁጥጥር ስሮ አሉ ኮሚሽነሩ በሙስና ወንጀል ተጠርጥረው ነው ዛሬ በፌዴራል ፖሊስ ቁጥጥር ስረው ያሉት በፌዴራል ፖሊስ በወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው ለኢቲቪ እንደገለጹት ኮሚሽነሩ በቁጥጥር ስረው ያሉት ኤልሻዳይ ከተሰኘ በጎ አድራጎት ማህበረት ጋር በመመሳጠር የሙስና ወንጀል ፈጽሟል በሚል በመጠርጠራቸው ነው ይህ ኤልሻዳይ የተሰኘ ድርጅት በአዋሽ በአዳማ በሐዋሳ በእንጂባራ ና በሌሎችም አካባቢዎች ተፈናቃዮች በሌሉበት ተፈናቃዮች አሉ በማለት በተደጋጋሚ ጊዜ የእርዳታ ሰነድ ና አልባሳት በመረከብ ሸጦ ለተጠርጣሪው መኖሪያ ቤት መግዛቱ በምርመራ መረጋገጡ ና ረዳት ኮሚሽነር ታደስ የተናገሩት ፖሊስ በተጠርጣሪው ላይ ሰፊ ክትትል ሲያደርግ እንደነበረም ረዳት ኮሚሽነሩ አብራርተዋል የሰላም አማራጭ አብይ ኮሚቴው የመጀመሪያ ስብሰባውን አካሄደ በኢትዮጵያ የሰሜኑ ክፍል ተከስቶ ለሁለት ዓመታት ያህል የዘለቀውን ችግር በሰላማዊ መንገድ ለመፍታት የተቋቋመው አብይ ኮሚቴ ትናንት ምሌ አምስት ቀብሎ 214 የመጀመሪያ ስብሰባውን አካሂደዋል አብይ ኮሚቴው በስብሰባው በአፍሪካ ህብረት መሪነት ለሚካሄደው ሰላም ውይይት የራሱን ያሰራርና ስነ ምግባር አካሄድ ተዋይቶ መወሰኑን የኮሚቴው አባል የጠቅላይ ሚኒስትሩ የብሔራዊ ድህነት አማካሪ የሆኑት አምባሳደር ሬዳዋን ሁሴን በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አስታውቀዋል ኮሚቴው በንሳን ኮሚቴዎች በመደራጀትም ሀላፊነቱን ተከፋፍሎ ስራውን መጀመሩ ነው አምባሳደሩ ጨምረው የገለጹት መንግስት በሰሜኑ የሀገሪቱ ክፍል ያለውን ችግር ለመፍታት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሰብሳቢነት የሚመሩትና በአጠቃላይ ሰባት አባላት ያሉት የሰላም አማራጭ አቢ ኮሚቴ ሰኔ 2ያ ቀን ዓ ም ማቋቋሙ ይታወሳል መንግስት ለትግራይ ክልል የመልሶ ግንባታ ትግበራ ከተመድ ጋር ስምምነት ተፈራረመ ኢትዮጵያ መንግስት በትግራይ ክልል የሚከናወነው የመልሶ ግንባታ ፕሮጀክት ትግበራ ከተማር የፕሮጀክት አገልግሎት ቢሮ ጋር የሶስተኛ ወገን የትግበራ ስምምነት በትናንትና ሁለት መፈራረሙን የገንዘብ ሚኒስቴር አስታውቋል ፕሮጀክቱ መንግስት የዓለም ባንክ የገንዘብ ድጋፍ በኢትዮጵያ የጦርነት ተጎዱ ማህበረሰቦችን መልሶ የማቋቋም ፕሮጀክት በሚል ውጥን በመላው አገሪቱ ለማከናወን ያቀደው ፕሮጀክት አካል መሆኑም ተገልጿል ፕሮጀክቱ ዓላማዎች የመሰረታዊ አገልግሎቶችንና ለአየር ጸባይ ለውጥ የማይበገር የማህበረሰብ መሰረተ ልማት መልሶ መገንባትና ማሻሻል እንዲሁም በኢትዮጵያ በጦርነት የተጎዱ አካባቢዎች ውስጥ የሚገኙ የጾታ ጥቃት ለደረሰባቸው ሴቶች የባለብዙ ዘርፍ ምላሽ አግሎት ተደራሽ ማሻሻያ ናቸው ተብሏል በአማራው ልዩ ወረዳ የሚገኙ ተፈናቃዮች የሰብዊ እርዳታ ከተቋረጠባቸው ከስድስት ወር በላይ መሆኑን ተናገሩ በደቡብ ክልል አማራው ልዩ ወረዳ የሚኖሩ አባራት ሺ ለመቶ ሁለት ተፈናቃዮች ከዚህ ቀደም ከመንግስት ይደረግላቸው የነበረው የሰብዊ እርዳታ አቅርቦት በመቋረጡ ለችግር መጋለጣቸውን ገለጹ ከሴኔሩ 2 ለ ጀምሮ በአካባቢ በተከሰቱ ግጭቶች ና ለመረጋጋቶች ከቤት ንብረታቸው የተፈናቀሉ ነዋሪዎች ከአስቸኳይ የእርዳታ አቅርቦት መቋረጥ በተጨማሪም የተጠለሉበት ተጠለሉበት የዳስ ሸራ ከአገልግሎት ውጭ በመሆኑ የብርድና የዝናብ መፈራረቅ ለተለያዩ በሽታዎች እንደዳረጓቸው አዲስ ዘቤ ዘግባለች ከተፈናቃዮች መካከል አስራ ሁለት ቤተሰብ ያለው አስተዳዳሪውን ታቶ ሚልኪያስ ብርሃኑ ከዚህ ቀደም ይደረግልን የነበረው ድጋፍ ከተቋረጠ ከስድስት ወር በላይ በመሆኑ ፋታ የማይሰጥ ችግር ውስጥ ነን ሲሉ መናገራቸውም ተዘግቧል ፕሬዚዳንት ሳልቫኪር ወንዝ ገባሮች ላይ የሚካሄዱ ቁፋሮች እንዲቆሙ አዘዙ የደቡብ ሱዳኑ ፕሬዚዳንት ሳልቫኪር ማርዲያት ወንዝ ገባሮች ላይ የሚካሄዱ ቁፋሮች እንዲቆሙ አዘዙ የጆንግላይ ካናል በደቡብ ሱዳን የሚገኘውን የሱድ ረግረጋማ አካባቢ በማድረግ ለግብርና አገልግሎት እንዲሁን ለማድረግ በርካታ ውሃ ወደ ሱዳን ና ግብጽ ለማስተላለፍ የተጀመረ ነገር ግን ያልተጠናቀቀ የቦይ ፕሮጀክት ነው የጆንግሌ ካናል ፕሮጀክትን ወጪ የሸፈነችው ግብጽ ከዚህ ረግረጋማ አካባቢ የሚወጣውን ትነት በመቀነስ የውሃን ፍሰት ካይሮ ለማድረስ የሚያስችል የገንዘብ ድጋፍ ያደረገች ሲሆን የደቡብ ሱዳን መንግስት መነሻውን ከግብጽ ያደረጉ 21 ከባድ የጭነት ተሽከርካሪዎችን በሱዳን በኩል ወደ ሀገር ውስጥ እንደሚያስገባም ገልጾ ነበር ከባድ የጭነት ተሽከርካሪዎቹ የአባይ ወንዝ ከአረም ና ከጭቃ ለማልጣት የሚጠቀምባቸው ማሽኖች ነው ከግብጽ እንደሚመጡ መገለጹም ይታወቃል በዚህም እንደ ኤድመንድ ያካን ያሉ የደቡብ ሱዳን ታዋቂ መብት ተሟጋች የፕሬዚዳንት ሳልቫኪር ማርዲያት መንግስት የሱድ ረግረጋማ ቦታዎችን በማድረቅ ና ሰው ሰራሽ ወንዞችን በመቀየስ የጆንግሌ ካናል ግንባታን ለማስቀጠል ስራ መጀመሩን ተቃውመዋል ቅዱም በተመለከተ ታማኝና ገለልተኛ በሆኑ አካላቶች ጥናት መደረግ እንዳለበት በማስገንዘብም ሀገሪቱን ለግብጽ ጥቅም መሸጥ እንደማይገባ ሲያሳስቡ እንደነበርም የኢስት አፍሪካ ዘገባ አስታውሰዋል የደቡብ ሱዳን ፕሬዚዳንት ሳልቫኪር ማርዲያት ከግብጽ ጋር በተደረገ ስምምነት መንግስታቸው ላይ በአካባቢ ጥበቃ ተሟጋቾች ና በመንግስት ተሟጋቾች ተሟጋቾች ተቃውሞ መነሳቱን ተከትሎ በወንዝ ገባሪዎች ላይ የሚካሄዱ ማናቸውንም ቁፋሮች እንዲቆሙ አዘዋል ፕሬዚዳንቱ የጆንግላይ ቦይ ፕሮጀክት እንደገና ከመጀመሩ በፊት ፕሮጀክቱ በማህበረሰቡ ና በስነ ምዳር ላይ ስላለው ተጽዕኖ የአካባቢ ጥናቶች መደረግ እንዳለበት ትእዛዝ አስተላልፈዋል የፕሬዝዳንት ውሳኔ ከአንድ አመት በላይ የዘለቀውን ህዝባዊ ክርክር እንዲቆም ያደረገ ሲሆን በጉዳዩ ዙሪያ ከግብጽ ወገን የተባለ ነገር እንደሌለም ዘገባው አመላክተዋል የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮች ለሰአቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር ስለዚህ ከታትላችሁን አመሰገን ሰላም በያላችሁበት